በዚህ የጤና ትምህርታችን ላይ 12 ያልተለመዱ የስኳር በሽታ ምልክቶችንና በመደበኛነት ደግሞ የሚከሰቱ ምልክቶችን በስፋት ነግራችኋለሁ። በተጨማሪም ደግሞ መቼ ሕክምና ማድረግ እንዳለባችሁም ጠቆም የማረጋችሁ ይሆናል። ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኤዱኬሽን ቻናል ቤተሰቦች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዶክተር ያንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች እጅግ በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሩ አሳውቁ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። የስኳር በሽታ ማለት ሰውነታችሁ ኢንሱሊንን በማያመርትበት ጊዜ ከሆነ አይነት አንድ የስኳር በሽታ ወይም ደግሞ ሰውነታችሁ ኢንሱሊንን በአግባቡ የማይጠቀምበት ሁኔታ ሲፈጠር አይነት ሁለት የስኳር በሽታ የሚከሰትበት ነው። ሁለቱም አይነቶች በደም ውስጥ ከመጠን በላይ የግሉኮስ ወይም የስኳር መጠንን ያስከትላሉ። ኢንሱሊን በቆሽት ውስጥ የሚመነጭ ሆርሞን ነው። በደም ውስጥ ያለውን የግሉኮስ መጠን ይቆጣጠራል። እናም ሰውነታችሁ ከካርቦሃይድሬትስ የሚገኘውን ስኳር ለኃይል እንዲጠቀም ያስችለዋል። ኢንሱሊን ከሌለ ስኳር ወደ ሴሎቻችሁ ውስጥ ሊገባ አይችልም፣ እናም በደም ውስጥ ይከማቻል። የስኳር በሽታ ስር የሰደደ አደገኛ በሽታ ነው። ስለዚህ ቀድማችሁ የሚከሰቱ ምልክቶችን መረዳት ጤናማ የደም ስኳር መጠንን ለመጠበቅ ይረዳችኋል። ነገር ግን ቅድመ የስኳር በሽታ ምልክቶች ለሁሉም ሰዎች ተመሳሳይ አይደሉም። አንዳንድ ሰዎች የበሽታውን ትክክለኛ ምልክቶችን ያስተውላሉ፣ ሌሎች ደግሞ ያልተለመዱ ምልክቶች ያጋጥማቸዋል። ታዲያ በዚህ ቪዲዮ ላይ የስኳር በሽታን የሚያመለክቱ 12 ያልተለመዱ ምልክቶችን በስፋት የምነግራችሁ ይሆናል። እንዲሁም ደግሞ በመደበኛነት የሚከሰቱ ምልክቶችንም ጠቆም አደርጋችኋለሁኝ። አንደኛው ያልተለመደ ምልክት ምን መሰላችሁ? በአንገት ላይ ጥቁር ቆዳ መከሰት ነው። አንዱ የስኳር በሽታ የማስጠንቀቂያ ምልክት በቆዳችሁ ላይ በተለይም በአንገታችሁ ላይ ጥቁር ነጠብጣቦች መፈጠር ነው። ነጠብጣቦቹ በጣም የተስፋፋ ወይም በቆዳችሁ ግርዶች ላይ ብቻም የሚታዩ ሊሆኑ ይችላል። በአንገታችሁ ላይ ያለው ቆዳም የሚለጠጥ ወይም ወፍራም ሊሆን ይችላል። ይህ ሁኔታ አኬንቶሲስ ኒግሪካንስ በመባል ይታወቃል። አንዳንድ ጊዜ በብብት ላይም ይከሰታል። ይህ ሁኔታ በአይነት ሁለት የስኳር በሽታ ምክንያትና ጥቁር ቆዳ ባላቸው ሰዎች ላይ የተለመደ ነው። በደም ውስጥ ያለው ከፍተኛ የኢንሱሊን መጠን የቆዳ ሴሎች ከወትሮ በበለጠ ፍጥነት እንዲራቡ ሲያደርግ ይከሰታል። ሁለተኛ ተደጋጋሚ ኢንፌክሽኖች ነው። የስኳር በሽታ መኖሩ የሰውነታችሁን በሽታ የመከላከል ስርዓትን ሊያዳክም ይችላል። ይህም ለበሽታዎች የበለጠ ተጋላጭ ያደርጋቸዋል። በዚህ ምክንያት ተደጋጋሚ ኢንፌክሽኖች ሊከሰትባችሁ ይችላል። የሚከሰቱትም ኢንፌክሽኖች የሴት ብልት ኢንፌክሽን፣ የስት ኢንፌክሽን ወይም ደግሞ እርሾ ኢንፌክሽን፣ የፊኛ ኢንፌክሽን እናም የቆዳ ኢንፌክሽን በተደጋጋሚ ይከሰትባቸዋል። በደማችሁ ውስጥ ብዙ ስኳር ሲኖር ነጭ የደም ሴሎች በደም ዝውውር ውስጥ ለመጓዝ ችግር ይገጥማቸዋል። ይህ ሰውነታችሁ ኢንፌክሽኖችን የመቋቋም ችሎታውን ይቀንሳል። ሶስተኛ የእይታ ለውጦች ነው። በእይታችሁ ላይ ለውጦችን ካስተዋላችሁ የእይታ ለውጦች የስኳር በሽታ የማስጠንቀቂያ ምልክት ሊሆን ይችላል። በደም ውስጥ ያለው የስኳር መጠን አይንን ጨምሮ እያንዳንዱን የሰውነት ክፍል ይጎዳል። በደም ውስጥ ያለው የግሉኮስ መጠን ከፍ ሲል በአይን ውስጥ የሚገኙትን ትንንሽ የደም ስሮችን ሊጎዳና እንዲዳከም እናም እንዲወጠር ያደርጋል። ይህ እነዚህ ስስ ደም ስሮች ደምና ሌሎች ፈሳሾች እንዲፈሱ ያደርጋል። ይህም ወደ እብጠት ሊያመራ፣ እይታ ሊያዛባ፣ በአይናችሁ ውስጥ ያለውን የፈሳሽ መጠን ሊለውጥ ይችላል። ይህም ወደ እብጠት፣ ብዥታ ያለው እይታ ወይም በነገሮች ላይ የማተኮር
ችግርን ያስከትልባቸዋል። አራተኛ የብርሃን ስሜታዊነት ይከሰታል። ከፍተኛ የደም ስኳር ማዞርንም ሊያስከትል ይችላል። ከፍ ያለ የግሉኮስ መጠን አዘውትሮ የሽንት መሽናትን ሊፈጠር ይችላል። ይህም ወደ ድርቀት ይመራል። እናም በሰውነታችሁ ውስጥ ያለው ዝቅተኛ የውሃ መጠን የአንጎላችሁን ስራ ያስተጓጉላል። የሰውነት ድርቀት ትኩረትንና የማስታወስ ችሎታንም ሊጎዳ ይችላል። አምስተኛ ደግሞ የሚከሰት ያልተለመደ ምልክት የወሲብ ችግር ይከሰትባቸዋል። የብልት መቆም ችግር ሌላው የስኳር በሽታ ምልክት ነው። ይህ በተለምዶ አይነት ሁለት የስኳር በሽታ ያለባቸውን ወንዶች ይጎዳል። የወሲብ ችግር የሚከሰተው በደም ውስጥ ያለው የስኳር መጠን መጨመር ነርቮችንና ደም ወደ ብልት የሚወስዱትን የደም ስሮች ሲጎዳ ነው። የወሲብ ችግር በሴቶች ላይም ሊከሰት ይችላል። በዚህም ምክንያት ዝቅተኛ ለወሲብ የመነቃቃት ሁኔታ እናም ደካማ የብልት ቅማት በሴቶች ላይ ይከሰታል። ስድስተኛ ደግሞ የሚከሰት ያልተለመደ ምልክት ብስጭት ነው። በተደጋጋሚ የመበሳጨት ስሜት ወይም በስሜታችሁ ላይ ለውጥ ማድረግ ሌላው ያልታወቀ የስኳር በሽታ ምልክት ነው። ምክንያቱም ያልተቀናበረ የስኳር በሽታ በደም ውስጥ ያለው የስኳር መጠን በፍጥነት እንዲቀየር ስለሚያደርግ ነው። በደማችሁ ውስጥ ያለው የስኳር መጠን በፍጥነት ለስሜት መለዋወጥ አስተዋጽኦ ያደርጋል። ስለዚህ ከመደበኛው ክልል በታች ወይም ከዚያ በላይ ያሉት ደረጃዎች በሚሰማችሁ ስሜት ላይ ተጽዕኖ ያሳድራሉ። ብስጭትና ሌሎች የስሜት ለውጦች ጊዜያዊ ናቸው። እናም በደም ውስጥ ያለው የስኳር መጠን የበለጠ የተረጋጋ በሚሆንበት ጊዜ ስሜቶች ወደ መደበኛ ሁኔታ ይመለሳሉ። ሰባተኛ ደግሞ ያልተለመደው ምልክት የክብደት መቀነስ ይከሰታል። ሰውነት ኢንሱሊንን ሳያመርት ሲቀር ወይም በአግባቡ መጠቀም በማይችልበት ጊዜ ሴሎቻችሁ ለኃይል የሚጠቀሙበት በቂ የግሉኮስ መጠን አያገኙም። በውጤቱም ሰውነት ለኃይል ጉልበት፣ ስብ እናም የጡንቻን ብዛት ማቃጠል ይጀምራል። ይህ የአጠቃላይ የሰውነት ክብደት በድንገት እንዲቀንስ ሊያደርግ ይችላል። ስምንተኛ ማሳከክ ነው። ያልታወቀ የስኳር በሽታ እናም የደም ስኳር መጨመር በሰውነታችሁ ውስጥ የነርቭ ፋይበርን ሊጎዳ ይችላል። ይህ ጉዳት በየትኛውም ቦታ ሊከሰት ይችላል፣ ነገር ግን በተለምዶ በእጆችና በእግሮች ላይ ያለውን ነርቮች ይጎዳል። ይህ ጉዳት ማሳከክን ሊያስከትል ይችላል። በተጨማሪም በደም ውስጥ ያለው የስኳር መጠን መጨመር ምክንያት የደም ቧንቧ መጎዳት በእግራችሁ ውስጥ ያለውን የደም ዝውውር ይቀንሳል። ይህ ቆዳችሁን ወደ ማሳከክና መላላጥ ሊያመራ ይችላል። ዘጠነኛ ደግሞ የሚከሰት ምልክት የፍራፍሬ ሽታ ያለው ትንፋሽ ይከሰትባቸዋል። የፍራፍሬ ሽታ ያለው እስትንፋስ ሌላው ብዙም የማይታወቅ የስኳር በሽታ ምልክት ነው። በተለይም የስኳር በሽታ ኪቶ አሲዶሲስ ካለ ሰውነታችሁ ኢንሱሊንን ለኃይል መጠቀም ሲያቅተው የስብ ህዋሳትን ለኃይል ይሰብራል። ይህ ሂደት ኪቶንስ በመባል የሚታወቀውን አሲድ ያመነጫል። በደም ውስጥ ያለው ኪቶኖች ብዛት ከሰውነት በሽንት ይወጣል። ይህ ሆኖ ግን ሰውነታችሁ ለኃይል ሲል ስብን መሰባበር ሲጀምር ውጤቱ ፍሬያማ ሽታ ያለው ትንፋሽን ያመጣል። የስኳር በሽታ ኪቶ አሲዶሲስ የስኳር በሽታ ከባድ ችግር ነው። የሕክምና እርዳታ ማግኘት ይጠበቅባቸዋል። አስረኛ ደግሞ የሚከሰት ያልተለመደ ምልክት በእግሮቻችሁ ላይ ከፍተኛ ህመም ይከሰታል። ከፍተኛ የስኳር መጠን በነርቭ ላይ ጉዳት በሚያደርስበት ጊዜ የስኳር ህመምተኛ ኒውሮፓቲ ዲያቤቲክ ኒውሮፓቲ ማለት ነው፣ እንደ ህመም ወይም ቁርጠት የመሳሰሉ ችግሮችን ሊፈጥሩ ይችላሉ። ይህ ህመም በእግሮች ላይ ሊከሰት ይችላል። በእግሮቻችሁ ላይ መወዛወዝ ወይም ማቃጠል ወይም የመደንዘዝ ስሜት ይከሰታል። 11ኛ ደግሞ የሚከሰተው ምልክት ደረቅ አፍ ነው። ማንኛውም ሰው ደረቅ አፍ ሊኖረው ይችላል፣ ነገር ግን በአዋቂዎች ላይ ተጽዕኖ ያሳድራል ችግሩ። ምክንያቱም ከፍተኛ የደም ስኳር የምራቅ ፍሰትን ስለሚቀንስ ነው። በአፍ ውስጥ በጣም ትንሽ ምራቅ ለጥርስ መበስበስና ለድድ በሽታ ቅድመ ሁኔታ ነው። የስኳር በሽታ ምርመራ ከተደረገ በኋላም ደረቅ አፍ ሊቀጥል ይችላል። ደረቅ አፍ የስኳር በሽታን ለማከም የሚያገለግሉ አንዳንድ መድኃኒቶች የጎንዮሽ ጉዳት ሊሆንም ይችላል። 12ኛ ደግሞ የሚከሰተው ምልክትን መሰላችሁ ማቅለሽለሽ ነው። ማቅለሽለሽና ማስታወክ የስኳር በሽታ ሊያመለክቱ የሚችሉ ሌሎች ምልክቶች ናቸው። ሁለቱም በኒውሮፓቲ በሽታ ምክንያት ሊከሰቱ ይችላሉ። የነርቭ መጎዳት ሰውነታችሁ ምግብን
ከሆድ ወደ አንጀት በትክክል እንዳንቀሳቀስ ሊያደርግ ይችላል። የዚህ ሂደት መቋረጥ ምግብ በሆድ ውስጥ እንዲከማች ስለሚያደርግ ማቅለሽለሽና አንዳንዴም ማስታወክን ሊያስከትልባችሁ ይችላል። ታዲያ ክብራትና ክብራን ተመልካቾቼ በጣም የተለመዱ የስኳር በሽታ ምልክቶችስ ምንድናቸው የሚሉትን ደግሞ እስቲ አሁን ልንገራችሁ። አሁን አስቀድሜ ነገርኳችሁ 12 ምልክቶች ብዙ ጊዜ ያልተለመዱ ነገር ግን የስኳር በሽታን የሚጠቁሙ ምልክቶች ናቸው። በጣም የተለመዱ የስኳር በሽታ ምልክቶች የምንላቸው ያልተለመዱ የስኳር በሽታ ምልክቶችን ከማወቅ በተጨማሪ ኢንሱሊንን በትክክል መጠቀም ካለመቻል ጋር ተያይዘው የሚመጡትን የተለመዱ ምልክቶችን ማወቅ በጣም አስፈላጊ ነው። የተለመዱ የስኳር በሽታ ምልክቶች የምንላቸው በጣም ከፍተኛ የሆነ የድካም ስሜት፣ የጥማት ስሜት መጨመር፣ በተደጋጋሚ ሽንት መምጣት፣ ከፍተኛ ረሃብ፣ የማይታወቅ ክብደት መቀነስ፣ ቀስ በቀስ የሚፈወሱ ቁስሎች ወይም ደግሞ የቁስል ቶሎ አለመዳን ይከሰታል። ከፍ ያለ የደም ስኳር መጠን ለመፈወስ የሚዘገይ በደንብ የማይፈወስ ወይም ደግሞ በጭራሽ የማይድን ቁስሎችን ሊያስከትል ይችላል። በደም ውስጥ ያለው የስኳር መጠን ከፍተኛ ሚና የሚጫወተው የነጭ ደም ሴሎችን ተግባር ሊጎዳ ይችላል። በሽታ የመከላከል ስርዓት ውስጥ ሚና በትክክል መስራት ካልቻሉ ሰውነት ቁስሎችን መዝጋት አይችልም። በደም ውስጥ ያለው የግሉኮስ መጠን መጨመር የደም ዝውውርን ሊጎዳ እናም የነርቭ መጎዳትን ሊያስከትል ይችላል። ደካማ የደም ዝውውር ደም ቀስ ብሎ እንዲንቀሳቀስ ስለሚያደርግ የቁስል ፈውስ ሊዘገይ ይችላል። ይህም የሰውነት ንጥረ ነገሮችን ወደ ቁስሎች ለማድረስ አስቸጋሪ ያደርገዋል። ታዲያ መቼ ሕክምና ማድረግስ አለባችሁ የሚለውን ደግሞ በአጭሩ ጠቆም ላድርጋችሁና ፕሮግራሜን የማጠናቀቅ ይሆናል። ለስኳር ህመም ዘላቂ ፈውስ ምንም አይነት መድኃኒት ባይኖርም በህክምና እቅድ ሊታከም ይችላል። የስኳር ህመም ህክምና ካልተደረገለት ወደ ውስብስብ ችግሮች ሊያመራ ይችላል። የማይድን የነርቭ ጉዳት መከሰት፣ አይነ ስውርነት፣ የቆዳ ችግሮች፣ የኩላሊት በሽታ፣ ስትሮክ እና ብሎም የስኳር በሽታ ሞትን ሊያስከትልባችሁ ይችላል። ስለዚህ እነዚህ ሁላ ችግሮች ከመከሰታቸው በፊት አስቀድማችሁ ህክምና ማድረግ የስኳር በሽታን ለመቆጣጠር ሊረዳችሁ ይችላል። እንዲሁም ደግሞ አመጋገባችሁን እንድታስተካክሉ እንዲሁም ደግሞ ማንኛቸውንም ማስወገድ ያለባችሁን መሰረታዊ ነገሮችን እንድታስወግዱ ዶክተር ማማከር በጣም በከፍተኛ ሁኔታ በህመሙ ላይ ይረዳችኋል ማለት ነው። ስለዚህ አስቀድማችሁ የስኳር በሽታ ምልክቶች በሚያጋጥማችሁ ሰዓት ምርመራ ማድረግ በጣም ጠቀሜታ አለው። በተጨማሪም ደግሞ የስኳር በሽታ በሚከሰትበት ጊዜ አመጋገባችሁን በሚገባ ማወቅና እንዴት የደም ስኳር መጠንን እንደምትቀንሱ ማወቅ በጣም ጠቃሚ ነው ማለት ነው። ከዚህ በፊት ለስኳር በሽታ መመገብ ያለባችሁና የሌለባችሁን ምግቦችን በሚገባ ሰርቻለሁ ማለት ነው። እነሱን ቪዲዮዎች በሚገባ መመልከት ይጠበቅባችኋል። እንዲሁም ደግሞ ማስወገድ ያለባችሁ ምግቦችን በስፋትና በዝርዝር ተናግሬያለሁ። ያንን ቪዲዮ እንግዲህ በጣም መመልከት ይጠበቅባችኋል። ከታች በካርድ ላይ በቪዲዮ ካርድ ላይ የማስቀምጥላችሁ ይሆናል ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ የዛሬ ጤና ትምህርቴ እንግዲህ ይህንን ይመስል ነበረ። እንደተማራችሁበትም ተስፋ አረጋለሁኝ። ያልተለመዱ የስኳር በሽታ ምልክቶችንና የስኳር በሽታ ሲከሰት ደግሞ የተለመዱ ምልክቶች ምን ምንድናቸው የሚለውን በስፋት ዝርዝር ነግሬያችኋለሁ ማለት ነው። ሀሳብ አስተያየታችሁ አይለኝ፣ ጥያቄያችሁን ከታች በኮመንት ላይ አስፍሩልኝ። ጥያቄያችሁን አይቼ በርካታ የጤና ትምህርቶችን ወደ እናንተ የማደርስ ይሆናል ማለት ነው። በሌላ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን እንላለው። መልካም ጊዜ፣ መልካም ቆይታ፣ ቸር ሰንብቱ። ቻው ቻው።